በመንፈስ ሙላኝ እንደገና ሙላኝ እንደገና አሁንማው እንደገና ሙላኝ እንደገና እፈልግሃለሁ እንደገና ሙላኝ እንደገና እኔ አልጠገብኩህ እንደገና ሙላኝ እንደገና። በጌታ የተወደዳችሁ የአስር ቀን በላይኛው ክፍል ፕሮግራም ተካፋዮች በሙሉ የእግዚአብሔር ጸጋና ሰላም ይብዛላችሁ እያልኩ ዛሬ የስድስተኛውን ቀን መልእክት የማቀርብላችሁ ገሊላ ተሾመ ከቶሮንቶ ነኝ። የዛሬው ርዕስ ራስን መመርመር በሚል ሲሆን መሪ ጥቅሱ የተወሰደው ከመዝሙረ ዳዊት 139 ቁጥር 23 እና 24 እንዲህ ይላል። አቤቱ መርምረኝ ልቤንም እወቅ፣ ፈትነኝ መንገዴንም እወቅ፣ በደሌን በእኔ ውስጥ ብታገኝ እይ፣ በዘላለም መንገድ ምራኝ። እንጸልይ። ቅዱስና ኃያል ሆንክ የሰራዊት ጌታ እግዚአብሔር አምላካችን ሆይ እናመሰግንሃለን ስለ አንተነት፣ እናመሰግንሃለን ስለ አምላክነት፣ እናመሰግንሃለን ስለ በዛልን ቸርነት፣ እናመሰግንሃለን ስለ በዛልን ፍቅር፣ በጸጋ ስለ ከበብከን፣ በጸጋ በዙፋን ፊት መቅረብ ስለ ቻልን፣ ስለ ተገለጠልን ምስጢር እናመሰግንሃለን። አምላኬ ሆይ እነሆ ደግሞ ዛሬ ቃልህን ስንማር የእግዚአብሔር ቃል ሕያው ነውና የሚሰራውም ከሁለት አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው እንደሚል ጌታ ሆይ ነፍስንና መንፈስን ጅማትንና ቅልጥምን እስኪ ላይ ድረስ ይወጋል ይላል ጌታ ሆይ። የልብንም ስሜት ሐሳብም ይመረምራል ይላል ጌታ ሆይ። ይህ ቃል ዛሬ በምንማረው ቃል የልባችንን ስሜትና ሐሳብ እንዲመረምር የማያስፈልገውንም ከኛ ቆርጦ እንዲጥል ጌታ ሆይ እንዲያስተምረን በፊትነን። አባ ሆይ ይህንን ሕያው የሆነው ቃልህን እንደ አንተ ሐሳብ እንድትገልጥልን አንተ እንድታስተምረን መንፈስ ቅዱስ ሆይ እያንዳንዳችንን ሐሳብና አይምሮ ጌታ ሆይ እንድትቆጣጠር የቃልህን መገለጥ እንድትሰጠን ተገልጦም ደግሞ ጌታ ሆይ ተምረንም እሚለውጠን እንዲሆን ቃልህ በልባችን እንዲዘራ እንዲበቅል እንዲለመልም እንዲለውጠን እንድትረዳን በጌታ በኢየሱስ ክርስቶስ ስም ጸልያለሁ። አምላኬ ሆይ ይህንን ሁሉ የምልህ በልጅ በጌታችን በኢየሱስ ክርስቶስ ስም አሜን። በመጽሐፍ ቅዱሳችን ሐዋርያ ሥራ ምዕራፍ 2 ላይ እንደሚናገረው በበዓለ 50 ቀን የእግዚአብሔር መንፈስ በኃይል በደቀ መዛሙርቱ ላይ እንደ እሳት ነበልባል በሚመስል ምስል ከመውረዱ በፊት ደቀ መዛሙርቶቹ በላይኛው ክፍል ተሰብስበው በአንድ ሐሳብ ሆነው ይጠባበቁ ነበር ይላል። በዚያም ጊዜ እንዴት መንፈሳዊ ተሐድሶ እንዳገኙ ባለፉት ጥቂት ቀናት ውስጥ በተለያየ ርዕስ ስናይ ነበር። እነዚህም ጥልቅ እምነት፣ ከልብ የመነጨ ንስሐ፣ ሐቀኛ ኑዛዜ፣ በፍቅር የተሞላ አንድነት በሚል ሲሆን ዛሬ ደግሞ የምናየው ቅድም እንደተናገርኩት ራስን መመርመር በሚል ርዕስ ሲሆን እንዴት ራሳችንን በእግዚአብሔር ቃል ልንመረምር እንችላለን በሚለው እናያለን ማለት ነው። በኤርሚያስ ምዕራፍ 17 ቁጥር 9 እና 10 እንደዚህ ይላል። የሰው ልብ ከሁሉ ይልቅ ተንኮለኛ እጅግም ክፉ ነው፣ ማንስ ያውቀዋል? እኔ እግዚአብሔር ለሰው ሁሉ እንደ መንገዱ
እንደ ስራውን ፍሬ እሰጥ ዘንድ ልብን እመረምራለሁ ኩላሊትንም እፈትሻለሁ ይላል። ይህንን የተረዳው ዳዊት አቤቱ መርምረኝ ልቤንም እወቅ ፈትነኝ መንገዴንም እወቅ በማለት ልቡን በእግዚአብሔር ፊት ያቀርባል። ከዚህ ከዳዊት ጸሎት ምን እናያለን? ምን እንማራለን? እኔ 3 ነገርን አያለሁ። አንደኛው አቤቱ መርምረኝ ልቤንም እወቅ ይላል። በእውነት ዳዊት ይህንን የሚጸልየው እግዚአብሔር ስለኛ ስለማያቅ ይሆን? አይደለም። እግዚአብሔር ስለኛ ያቃል። ሰው ከሚያየው በበለጠ ውስጣችን ውስጥ ያለውን ነገር ያያል፣ ይመረምራልም። ዳዊት ይሄንን ሲል ለእግዚአብሔር አቤቱ መርምረኝ ልቤንም እወቅ ፈትነኝ መንገዴንም እወቅ ሲል የራሱን ፈቃደኝነት በእግዚአብሔር ፊት ሲያስቀርብ ነው። በእግዚአብሔር ፊት ራሱን ዝቅ አድርጎ ሲመጣ ነው። ፈትሸኝ እየን ጌታ ሆይ፣ መርምረኝ እወቅ ልቤ ውስጥ ያለውን እይልኝ እያለ በእግዚአብሔር ፊት ራሱን ሲያስገዛ ነው። እግዚአብሔር ነጻነትን ሰጥቶናል። እሱን ስንፈቅድለት ብቻ ነው ስራውን በእኛ ውስጥ የሚሰራው። ካልፈቀድንለት የራሱን ሐሳብ በእኛ ላይ አያስገድደንም። ያንን እግዚአብሔርን የመከተል ወይንም ያለመከተል ሙሉ ነጻነትን እግዚአብሔር ለኛ ሰጥቶናልና ዳዊት ይሄንን ሲጸልይ ባንተ መንገድ መርምረኝ እያለ በእግዚአብሔር ፊት ፈቃደኝነቱ ለእግዚአብሔር ሲሰጥ ነው የማየው። ሌላው በዚሁ ላይ የማየው ነገር መርምረኝ እያለ ሲለው ሲመረመር አንድ ነገር ልክ ነው ልክ አይደለም የሚባለው፣ ትክክል ነው ትክክል አይደለም፣ ኃጢያት ነው ኃጢያት አይደለም፣ ሚዛኑ የእግዚአብሔር ሐሳብ የእግዚአብሔር ቃል የእግዚአብሔር ትእዛዝ መሆኑን እየነገረን ነው። ፈትሸኝ ብሎ በእግዚአብሔር ፊት ሲቀርብ ስትመዝነኝ በአንተ ሚዛን መዝነኝ፣ በአንተ ፈቃድ በአንተ ቃል በአንተ ትእዛዝ መዝነኝ እያለ ነው። እውነት አንጻራዊ አይደለም። ነገር ግን በምንኖርባት ዓለም ሚዛኗን ሊያዛባ ይችላል። ሚዛኑን በራሳችን ሐሳብ፣ ሚዛኑን በራሳችን ህግ፣ ሚዛኑን ሌላ ነገር ልንሰጠው እንችላለን። ዳዊት ግን በእግዚአብሔር ሚዛን መዝነኝ ያለው ነው። መለኪያው ትክክል የሆነው ትክክል ያለው ነው። እውነቱ በአንተ ዘንድ ነው እያለ ነው እየተናገረ ያለው። ሌላው ዳዊት የሚጸልየው በደሌን በእኔ ውስጥ ብታገኝ እያለ ራሱን በእግዚአብሔር ፊት እያቀረበ ነው። በደሌን በእኔ ውስጥ ብታገኝ። ዳዊት በጣም የእግዚአብሔር ነገር የገባው ሰው ይመስለኛል። ምክንያቱም አንዳንድ ጊዜ ከኛ የተሰወረ ኃጢአት በራሳችን ውስጥ ሊኖር ይችላል፣ ወይንም ደግሞ የተለማመር ነው ኃጢአት ያልመሰለን ነገር። በእግዚአብሔር ቃልና በእግዚአብሔር ትእዛዝ እምንመረመር ከሆነ እኛ ያልገባን ያላወቅ ነው በፊት የተለማመር ነው ነገር ካለ ዳዊት ያላወቀው ነገር ሊኖር ይችላል፣ እኛ እማናቀው ኃጢአት ሊኖር ይችላል ማለት ነው። እና ለዚህ ነው በደሌን ብታገኝ በውስጤ ብታገኝ እያለው ከእኔ የተሰወረ ኃጢአት እኔ ያላስተዋልኩት ነገር ካለ ፈትሸኝ እያለ ነው። እኛ የምናቀው ነገር ብቻ አይደለም የማናቀውንም በእግዚአብሔር ፊት አጸያፊ የሆነውን ነገር እግዚአብሔር እንዲያሳየን በእግዚአብሔር ፊት መቅረብ አለብን። አንዳንድ ጊዜ የምንሰራው ስራ ጥሩ ነገር ሆኖ ሳለ ከዛ ጥሩ ስራ ጀርባ የተሳሳተ ሐሳብ እንኳን ቢሆን እሱን ነገር ሁሉ እግዚአብሔር እንዲያሳየን ነው። እግዚአብሔር ልብንና ኩላሊትን እመረምራለሁ ሲል ሐሳባችንን ከድርጊታችን ጀርባ ያለውን ነገር ሁሉ የሚመረምር ነገር ነው። ሰው የሚያየው ሜቢ የምንሰራውን በውጪ የሚታየውን ነገር ሊሆን ይችላል። ከዛ ጀርባ ያለው ውስጣዊስ ነገር ምንድን ነው?
ያ ነገር የተገለጠልን ነገር ነው ወይስ ያልተገለጠልን ነገር ነው? የተደበቀብን ነገር ነው ያልተደበቀብን ነገር ነው? የረሳነው ነገር ነው? ይቅርታ ሳንጠይቅ የረሳነው ነገር ነው? ያንን ሁሉ ነው በቃ መርምረኝ እያለ በእግዚአብሔር ፊት እየቀረበ ያለው። በዕብራውያን 12:15 መራራ ስር እንዳይገኝባችሁ ተጠንቀቁ ይላል። መራራ ስር እንዳይገኝባችሁ ተጠንቀቁ። ይህ መራራ ስር በልባችን ውስጥ ካለ ያድጋል፣ ይተልቃል፣ ዛፍ ይሆናል፣ መራራንም ፍሬ ያፈራል። በማቴዎስ 12:33 ላይ ዛፍ ከፍሬዋ ትታወቃለች ይላል። መልካም ዛፍ መልካምን ፍሬ እንደምታፈራ ይናገራል። ዛሬ በልባችን ውስጥ መራራ ስር ይኖር ይሆን? ወይንም ደግሞ ያ ስር በቅሎ አድጎ መራራ ፍሬ እያፈራን ይሆን? በውጪ የሚታይ ይህስ መራራ ፍሬ ምንድን ነው? እናውቀው ይሆን? በእግዚአብሔር ፊት መቅረብ አለብን። የምናቀውንም የማናቀውንም እግዚአብሔር እንዲረዳን እንዲመረምረን። በሐዋርያት ሥራ ምዕራፍ 7:48 እንደዚህ ይላል፣ ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት። ለእኔ ምን አይነት ቤት ትሰራላችሁ ይላል ጌታ? ወይንስ የማርፍበት ስፍራ ምንድን ነው? ይህስ ሁሉ እጄ የሰራችው አይደለምን ይላል። በአንደኛ ቆሮንቶስ 3:16 ላይ ደግሞ እናንተ ራሳችሁ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርን መንፈስ በውስጣችሁ እንደሚኖር አታውቁምን ይላል። ታዲያ ይህ ትልቅ እግዚአብሔር በእጃችን ቤት ልንሰራለት የማንችለው እግዚአብሔር ሰማይና ምድርን የፈጠረ ሰማይ ዙፋኑ ሆኖ ሳለ ምድር የእግሩ መረገጫ ሆኖ ሳለ በእኛ ልብ ውስጥ በእኛ ውስጥ ለማደር እኛን እንደ ቤተ መቅደስ በእኛ ውስጥ ለማደር የፈቀደውን ይህንን እግዚአብሔር ዛሬ እንዴት አድርገን ነው የምናስተናግደው? ምን አይነትስ ቤት ውስጥ ነው እያስተናገድን ያለ ነው? ውስጣችን የእግዚአብሔር ማደሪያ የሆነውን ራሳችንን ለእግዚአብሔር መንፈስ የተመቸ ቦታ እየሰጠነው ነው ወይ? በእውነት ብናየው ራሳችንን ምን አይነት መራራ ነገር አለን? ምን አይነት ለእግዚአብሔር መንፈስ የሚጸየፈው የማያስደስተው ምን አይነት ደባል ዛሬ በልባችን ይዘናል? ምን አይነት ስር እየበቀለ ነው? ቤታችን እኮ እንግዳ ሲመጣ በተለየ ሁኔታ ነው ቤታችንን የምናጸዳው። ራሳችን እንኳን የምንኖርበት ቤት የጸዳ ቤት ውስጥ ነው መግባት የምንፈልገው። እናጸዳለን። የሚያምር ነገር በቃ ጥሩ የሚሸት ስናየው የሚያምር ነገር ባለን ነገር ጽድት ብላ እንጠብቃለን ቤታችንን። ይህንንስ የእግዚአብሔር መንፈስ ማደሪያ የሆነውን እኛነታችንን ውስጣችን ምን ያህል ቆሽሾ ይሆን? ምን ያህል እግዚአብሔር መንፈስ ይጸየፈው ይሆን? ምንድን ነው ያለው በውስጣችን? እስቲ ዛሬ እችን ቀን እንውሰድና እችን ሰዓት እንውሰድና ራሳችንን እንመርምር እንየው። ራስን መመርመር እርግጥ ቀላል ነገር አይደለም። ራስን እንደ ሶስተኛ ሰው አድርገን ብናየውና ብንመረምረው ከባድ ነው። ቀላል ነገር አይደለም እናድርግን ምንለው። ነገር ግን በእግዚአብሔር መንፈስ በእግዚአብሔር ፊት ብንወድቅ የከበደን ነገር ሁሉ ጌታ ያግዘናል። ደግሞ ራሳችንን ከእግዚአብሔር ውጪ መመርመር አደጋ ላይ ነው የሚጥለን። ለምንድን ነው አደጋ ላይ የሚጥለን? በሁለት ምክንያት። አንደኛው መለኪያችን መስፈራችን የእግዚአብሔር ቃል ወይም ደግሞ የእግዚአብሔር ትእዛዝ ሳይሆን ከዓለም እውነት ጋር ወይ ዓለም ይሄ ነው በሚለው መሰረት እንመረምራለን። ስለዚህ ትክክለኛና እውነተኛ የሆነ ነገር ላይ አይደለም የምንመረምረው። ሁለተኛው ደግሞ ራሳችንን ከመረመርን
በኋላ መፍትሄ ብለን መፍትሄ የምንሰጠው ነገር ከእግዚአብሔር ውጪ የሆነ መፍትሄ ጊዜያዊ አጭር ጊዜ የሆነች መፍትሄ ይሰጠን ይሆናል እንጂ ዘለቄታዊ የሆነ መፍትሄ አናገኝበትም። የጊዜያዊና አጭር የሆነው መንገድ ወደ ጥፋት የሚወስደን እንጂ ወደ ዘላለማዊ እረፍት የሚመራን አይደለም። ስለዚህ ነው ከእግዚአብሔር ዘንድ ጸጋና ቸርነት እንዳለ በእግዚአብሔር ዘንድ ይቅርታ እንዳለ የተረዳው ዳዊት በዘላለም መንገድ ምራኝ ብሎ በእግዚአብሔር ፊት ልቡን የሚያፈሰው። በአንደኛ ዮሐንስ ኃጢአታችንን ብንናዘዝ ይቅር ሊለን ከአመጻ ሁሉ ሊያነጻ የታመነ ነው ይላል። አምላካችን ኃጢአታችንን ብንናዘዝ ጥፋታችንን ብንናዘዝ ከኃጢአታችን ሊያነጻን የታመነ ነው ይላል። ራስን መመርመርና በእግዚአብሔር ፊት መቅረብ ለውጠኝ መርምረኝ ማለት የአንድ ጊዜ ጸሎት ብቻ መሆን የለበትም። ይሄ በየጊዜው በንስሐ በእግዚአብሔር ፊት እየቀረብን እግዚአብሔር እንዲያነጻን እግዚአብሔር እንዲለውጠን ራሳችንን በየጊዜው የተዳበለውን ነገር የምናቀውንም የማናቀውንም ነገር እያጸዳን መኖር እንዳለብን ነው። በምሳሌ 4:23 ላይ አጥብቀ ልብህን ጠብቅ የሕይወትም መውጫ ከእርሱ ነውና ይላል። ስለዚህ ልባችንን አጥብቀን ለመጠበቅ በየጊዜው በእግዚአብሔር ፊት ራሳችንን በንስሐ ማቅረብ አለብን። እንዲገልጽልን ምንም ነገር ልባችን ውስጥ እንዳይኖር ለእግዚአብሔር መንፈስ ማደሪያ የተመቸ ቦታ ሆነን እንድንገኝ። ያኔ ነው የእግዚአብሔር መንፈስ በሙላት እኛ ላይ የሚወርደው። ያኔ ነው በኃይል እኛ ላይ የሚመጣው። ምክንያቱም በቃ ሙሉ ማንነታችንን ስላገኘ በኃይሉ ይሞላናል፣ እንደ ፈቃዱ ያሰማራናል፣ እንደሚፈልገው ይጠቀምብናል። መኖራችን ካልቀረ ክርስቲያን መሆናችን ካልቀረ በእግዚአብሔር ፊት እንውደቅ። ይለውጠን፣ ያጽዳን፣ ይጠቀምብን። በንስሐ በእግዚአብሔር ፊት እንቅረብ፣ ራሳችንን ባዶ እናድርግ። አቤቱ መርምረኝ፣ ልቤን እወቅ፣ ፈትነኝ፣ መንገዴንም እወቅ፣ በደሌን በእኔ ውስጥ ብታገኝ እይ፣ በዘላለምም መንገድ ምራኝ ብለን በእግዚአብሔር ፊት እንውደቅ። ደቀ መዛሙርቱም እንዳደረጉት እርስ በራሳቸው ያለውን ልዩነት አጥፍተው እርስ በራሳቸው ያለውን ፍርሃት አጥፍተው በአንድ መንፈስ በእግዚአብሔር ፊት ስለ ጸለዩና ስለ ወደቁ የእግዚአብሔር መንፈስ በኃይል በነሱ ላይ ተገለጠ። እኛም እርስ በራሳችን ያለውን ልዩነት እናውጣ፣ ልባችንን እንመርምር። ለእግዚአብሔር መንፈስ ማደሪያ የተመቸ ቤተ መቅደስ ሆነን እንገኝለት። በአንድ መንፈስ በእግዚአብሔር ፊት እንውደቅ። ይጠቀምብን። እንጸልይ። ቅዱስና ኃያል ሆንክ አምላካችንና አባታችን እግዚአብሔር ሆይ እናመሰግንሃለን ስለ አስተማርከን ቃል። እግዚአብሔር አምላኬ ሆይ አንተ ታላቅ አምላክ ነህ፣ ዛሬም ሕያው ነህ፣ ዛሬም ትናገራለህ። ጌታዬ ሆይ እነሆ በንስሐ በተሰበረ ልብ ጌታ ሆይ በፊት መተናል። እየን መርምረን፣ አቤቱ መርምረኝ፣ አቤቱ እየኝ ብለን በፊት መተናል። ጌታ ሆይ አንተን ደስ የማያሰኝ ነገር በሕይወታችን ጌታ ሆይ የምናቀውንም የማናቀውንም የተለማመር ነውን የተላለፍ ነውን ኃጢያት ይቅር እንድትለን ጌታ ሆይ በፊት ነን። አንተን ባላከበርን ነገር ባቃተን ነገር እያወቅን በተመላለስንበት ነገር በድፍረት ጌታ ሆይ በተመላለስንበት ነገር አንተን ባላከበርንበት አንተ የምትጸየፈውን ነገር በልባችን ባስቀመጥነው ነገር በሙሉ ምንም አይነት መራራ ነገር በውስጣችን ያለውን በሙሉ በፊት ይዘመተናል።
አቤቱ መርምረኝ፣ አቤቱ ልቤን እወቅ ብለን በፊት መተናል። ጌታ ሆይ እንደ ቃል እንደ ቸርነት እንድትመረምረን ይቅር እንድትል ባዶ እንድታረገን ምንም አይነት ደባል በልባችን እንዳይኖር እኛ የእግዚአብሔር ቤተ መቅደስ እንደሆንን አውቀን ጌታ ሆይ ይህንን ቤተ መቅደስህን ላንተ ባማረ ሽታ በጸዳ ሰውነት እንድናስተናግድ እንድትረዳን በጌታ በኢየሱስ ክርስቶስ ስም እንጸልያለን። በጸዳ ልብ ሲሆን ጌታ ሆይ፣ በጸዳ ማንነት ውስጥ ስትኖር ጌታ ሆይ፣ የመንፈስህ ሙላት በኃይል በእኛ ውስጥ ይገለጣል። የመንፈስህ ሙላት በኃይል በእኛ ውስጥ ይገለጥ ጌታ ሆይ፣ እንደፈቀደ ልትገለገልብን እንዳሻ ልትጠቀምብን ጌታ ሆይ ትችላለህ። እግዚአብሔር አምላኪ ሆይ፣ በቤትህ መኖራችን ካልቀረ ጌታ ሆይ፣ የአንተ የመንፈስ ቅዱስ ሙላት በኃይል በእኛ እንዲገለጥ እንደ አሻ እንዲመራን ብርታትና ኃይል እንዲሆነን ጌታዬ ሆይ፣ በድፍረት የምንናገርበት በድፍረትና በኃይል የምንወጣበትን ያንን የመንፈስ ቅዱስ ሙላት ጌታ ሆይ፣ በአንድ ሐሳብ ጌታ ሆይ፣ በተቀደሰ ሐሳብ በፊት መተናል። አምላኬ ሆይ ተጠቀምብን፣ አጽዳን። እንጸልያለን ዛሬ እንድትረዳን ጌታ ሆይ። በእውነት ቃልህ ይላል እናንተ ክፉዎች ሆናችሁ ሳላችሁ ይላል የሰማይ አባት ለሚለምኑት እንዴት አብልጦ መንፈስን ቅዱስ አይሰጣቸውም ይላል ጌታ ሆይ። ይህንን የመንፈስ ቅዱስ ሙላት ኃይል የሆነውን የመንፈስ ቅዱስ ሙላት እንጸልያለን ጌታ ሆይ። ይህን ሁሉ የምንልህ በልጅ በጌታችን በኢየሱስ ክርስቶስ ስም አሜን። በመንፈስ ሰጠኝ ብዬ ካርድ የተቀበልኩት ከእጄ ሲገባ ቀሎብኝ አየሁት። የምድሩ ነገር ወርተን ይተዋል ፍላጎት አያልቅም ስጋ መች ይጠግባል። አሁን እኔ የምፈልገው ካንተ ጋራ ውሎ ማደር በመንፈስ ተጥለቅልቆ በክብር ውስጥ ለመሰወር በስተና ተትረፍርፍ እንድትታይ ነው መሻቴ። በመንፈስ ደግመ ሙላኝ እፈልግሃለው እኔ በመንፈስ እንደገና ሙላኝ እንደገና እፈልግሃለው እንደገና
ድንጋይ አይሰጠውም ዳቦ ቢለምነው እባብ ላይልም አሳስተኝ ላለው ሰው እንኳን ለልጁ ካሰበ መልካም የሰማዩ አባት ይሰጠናል መንፈሱን ሳይሰፍር አሁን እኔ የምፈልገው ካንተ ጋራ ውሎ ማደር በመንፈስ ተጥለቅልቆ በክብር ውስጥ ለመሰወር በሰና ተትረፍርፍ እንድትታየው መሻሌ በመንፈስ ደግመሙላይ እፈልግ አለው እኔ በመንፈስ ሙላይ እንደገና